ሰላም እንደምን አላችሁ የተወደዳችሁና የተከበራችሁ የዚህ ቻናል ተከታታዮች ይህ የዘጠነኛ ክፍል ሂስትሪ ዩኒት 1 ፓርት 3 ነው። በባለፈው ክላሳችን እንግዲህ የዚህን ዩኒት የመጀመሪያ ክፍልና ሁለተኛ ክፍል ይዤላችሁ ቀርቤ ነበረ። በዋናነት እንግዲህ ሚኒንግ ኦፍ ፕሪሂስትሪ ኤንድ ሂስትሪ ምን እንደሆነ አይተናል። ኢምፖርታንስ ኦፍ ሂስትሪ ምን እንደሚመስል ለማየት ሞክረናል። ከዛ በተጨማሪ ስለ ሂውማን ኢቮሉሽን ለማየት ሞክረናል። እንዲሁም በፓርት 2 አሁንም dating in history okay dating in history ምን እንደሚመስል theory of evolution ምን እንደሚመስል ለማየት ሞክረን ነበር ማለት ነው። ሶ በዛሬው ዕለት ደግሞ በፓርት 3 የምናየው አፍሪካ ኤንድ ሂውማን ኢቮሉሽን በሚል ቶፒክ ዙሪያ ይሆናል ማለት ነው። ፓርት 1 እና ፓርት 2ን እዚሁ ቻናል ላይ በመግባት ማግኘት እንደምትችሉ ልገልጽላችሁ እወዳለሁ ማለት ነው። ይህን ቪዲዮ እስከ መጨረሻ ድረስ ተከታተሉት። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ ላይክ ሰብስክራይብ ማድረጋችሁን እንዳትረሱ። በየጊዜው የሚለቀቁ ቪዲዮዎች ደግሞ ወደ እናንተ እንዲመጡ የደወል ምልክቷን በመጫን ቤተሰብ እንድትሆኑ አክብሮታዊ ግብዣዬ ነው ማለት ነው። እስከ መጨረሻ ድረስ ይህን ቪዲዮ ተከታተሉት። መልካም ቆይታ። Let's begin. The oldest Australopithecines discovered in the North Chad in 2001 is Sahalan Chadnesis ይባላል። ቻድነሲስ ማለት ከቻድ ስለተገኘ ነው ቻድነሲስ በሚባል ስም የተሰየመው። ሳሃሊያን ቻድነሲስ መቼ ነው የተገኘው? በ2001 ቻድ ላይ ማለት ነው። እንግዲህ the oldest የሚባለው ማለት ነው። and estimated to be between 7 to 6 million years old። እንግዲህ እድሜው ምን ያክል ነዋል? ከ7 እስከ 6 ሚሊዮን ያክል እድሜ እንዳለው ይነገራል ማለት ነው። fossils of Australopithecus ሪማይደስ ኤጅ 4.4 ሚሊዮን ይርስ እንግዲህ ይሄንን በባለፈው ክላሳችን አይተነዋል ማለት ነው። በፓርት 2 4.4 ሚሊዮን ይርስ ያክል እድሜ እንዳለው ማለት ነው። ሪማይደስ የሚባለው were discovered in Afar region in Ethiopia in 1994 በ1994 ነው እንግዲህ ይሄ 4.4 ሚሊዮን ይርስ እድሜ ያለው ሪማይደስ የተገኘው ማለት ነው። The fossils of remain of Australopithecus afarensis, also known as Lucy or Dinkanesh, was found at Hadar in the Afar region in 1974. እንግዲህ አፋር ሪጅን ላይ ነው የተገኘው። እድሜውም ኦልሞስት በሴት ነው የምትጠራው። እድሜዋን በለው 3.18 ሚሊዮን ይርስ ኦልድ ኦኬ 3.18 ያክል እድሜ ነው ያላት። 3.18 ሚሊዮን ያክል እድሜ አላት ማለት ነው። ሃዳር የሚባል አፋር ውስጥ የሚገኝ ቦታ አለ። እዛ ላይ ነው የተገኘችው በ1974 ዓመተ ምህረት ማለት ነው። They were first described by an American scientist Donald Johnson and his colleague። እንግዲህ መቼ ነው የተገኘችው? ማን ነው ያገኛት? በ1974 የአሜሪካን ሳይንቲስት ነው ዶናልድ ጆንሰን ይባላል። እንዲሁም ጓደኞቹ ሆነው እንዳገኟት ይነግረናል ማለት ነው። ሉሲስ ፎሲል are the most complete so far found። ኦኬ እንግዲህ ሉሲን ለየት የሚያደርጋት በጣም ኮምፕሌት ነች። አብዛኛው የአካል ክፍሏ ያ ማለት አብዛኛው አጽሟ እንዳለ ነው የተገኘው። Australopithecus afarensis was bipedal that means can move with her legs በእግሮቿ መሄድ የምትችል ወይም በሁለት እግሯ ቀጥ ብላ መሄድ የምትችል እንደሆነች ይነግረናል። and appeared to have been the ancestors of the human being from among the Australopithecines ከአውስትራሎፒቲሰኖች መካከል ለሂውማን ቢንግ እንደ አንሲስተር ሆና የተቀመጠች እንደሆነች ነው ይሄ ሳይንቲስት ዶናልድ ጆንሰን የሚነግረን ማለት ነው። እንግዲህ ሉሲ ማለት ይችነች። ልክ እንደዚህ ሙሉ በሙሉ እንደዚህ ተሟልታ አይደለም የተገኘችው። አንዳንዱ ፓርት አርቲፊሻል ነው። ኦኬ አንዳንዱ አርቲፊሻል ነው። Remains of Australopithecus afarensis aged 2.5 million years were discovered in 1924 at ታውንግ ሳውዝ አፍሪካ። ሳውዝ አፍሪካ ውስጥ ደግሞ 2.5 ሚሊዮን ዓመት ያላት ሌላ አፍሪካነስ የምትባል አውስትራሎፒቲከስ አፍሪካነስ የምትባል ሌላ ቅሪተ አካል ተገኝታለች ማለት ነው። The East African Rift Valley seems to have been the home of human evolution due to its rich archaeological evidence። የምስራቅ አፍሪካ ሽምጥል ሸለቆ እንግዲህ ለሰው ልጅ አመጣጥ ኦኬ ስለ ሰው ልጅ አመጣጥ ስናወራ በአርኪኦሎጂካል ኤቪደንስ የበለጸገ ነው።
በርካታ ኤቪደንሶች የሚገኙ በምስራቅ አፍሪካ ስምጥ ሸለቆ ነው። ስፔሻሊ ኢትዮጵያ አካባቢ የአፋር አካባቢ በጣም በርካታ ሂውማን ፎሲል ኦኬ እነሱ ነገሮች እየተገኙ ነው ማለት ነው። ፎር ኢንስታንስ ፎሲልስ ኦፍ ሆሞ ሃቢለስ ወር ፋውንድ ኢን ኦልዲቪ ጎርጅ ኢን ታንዛኒያ ኤንድ ላክ ቱርካና ኢን ኬንያ ይለናል። እዚህ ጋር የተጠቀሱት ነገሮች እንግዲህ በምስራቅ አፍሪካ ስምጥ ሸለቆ ውስጥ የሚጠቃለሉ ቦታዎች ናቸው። ቱርካና ኬንያ ውስጥ፣ በምስራቅ አፍሪካ ስምጥ ሸለቆ ውስጥ እንዲሁም ኦልዲቪያ ጎርጅ የሚባለው ታንዛኒያ ውስጥ ማለት ነው። ላይክ እንደ ኢትዮጵያ ማለት ነው። ኢትዮጵያም አብዛኛዋ ክፍሏ እንግዲህ ከሰሜን እስከ ደቡብ ድረስ በምስራቅ አፍሪካ ስምጥ ሸለቆ ያልፍባታል ማለት ነው። ሶ በዛ ውስጥ በርካታ የሂውማን ፎሲል ወይም ስለ ሂውማን ኢቮሉሽን መረጃ የሚሰጡ በርካታ አርኪኦሎጂካል ኤቪደንሶች እየተገኙበት እንደሆነ ይነግረናል ማለት ነው ጋይስ። ሶ እዚህ ጋር የምናየው ግራፍ አለን ወይም ካርታ ይኖረናል ማለት ነው። ማፕ the emergency of humans in East Africa and migrated to other part of the world ይለናል። እንግዲህ ተመልከቱ እዚህ ጋር አፍሪካ ላይ ነው እንግዲህ የሰው ልጅ መሰረቱ ከ150 ሺህ እስከ 200 ሺህ ይርስ አጎ እንግዲህ እንደምታዩት ሳውዝ አፍሪካ አካባቢ ላይ ይህን ዓመተ ምህረት ያስቀምጥልናል። እዚህ ጋር ዴን ወደ ላይ ስንሄድ ወደዚህ ወደ ኤዥያ ምድር እንግዲህ ከ100 ሺህ ዓመት በፊት ሄዱ። ወደ አውሮፓ ደግሞ ከ40 ሺህ ዓመት በፊት ነው የተሄደ ማለት ነው። ከዛ ወደ አውስትራሊያ 50 ሺህ ዓመት በፊት ነው የሄዱ ሰዎች። ዜን ወደ ሩቅ ምስራቅ ደግሞ 25 ሺህ ዓመት በፊት ነው ሙቭ ያደረጉት ማለት ነው እነዚህ አንሲስተሮች። ከዛ በኋላ ወደ አሜሪካን ደግሞ ኦልሞስት እዚህ አካባቢ ላይ ለምሳሌ 15 ሺህ ዓመት በፊት ከዛ 12 ሺህ ዓመት በፊት ወደ ኖርዝ አሜሪካ እንዲሁም ካናዳ አካባቢ ደግሞ 4500 ዘመን በቅርብ ማለት ነው። ዴን ወደ ሳውዝ አሜሪካ ሄዱት ደግሞ ከ10 ሺህ ዓመት በፊት እንደሆነ ያስረዳናል ማለት ነው። ስለዚህ ዘ ሙቭመንት ኦፍ ሆሞ ሳፒያንስ የሆሞ ሳፒያንስ ሙቭመንት ከየት ተነስቶ ከአፍሪካ ተነስቶ እስከ ደቡብ አሜሪካ ድረስ ያደረገውን ጉዞ ያሳየናል ማለት ነው ይህ ካርታ። ኔክስት የምናገኘው ቶፒክ ምንድነው? ስቶን ኤጅ ነው። ስቶን ኤጅ ወይም የድንጋይ ዘመን ምንድነው? One of the basic distinguishing features of human species is the ability to make tool. የሰው ልጆችን ከሌሎች ፍጥረታት የሚለየው ምንድነው ካላችሁ ቱሎችን ወይም ኢንስትሩመንቶችን መስራት መቻላቸውን የተለያዩ መሳሪያዎችን ይሰራሉ። እንግዲህ እኛ ሰዎች ከሌሎች ከእንስሳቶች ልንለይበት የምንችለው ዋነኛው ፊቸራችን ምንድነው? መሳሪያዎችን መስራት መቻላችን ነው። The earliest tools were made of stone. In the transition from hunting and gathering to period of civilization, human being passed through several stages of development. እንግዲህ የሰው ልጅ መጀመሪያ ሲኖር የነበረው እንዴት ነው? በሀንቲንግ ኤንድ ጋዘሪንግ ነው። አደንን በመጠቀም ነበረ ይኖር የነበረው። ኦኬ እንግዲህ የተለያዩ ፍራፍሬዎችን ከጫካ ላይ ለቅሞ ይመገባል። የተለያዩ እንስሳቶችን እያደነ ይበላል። ከዛ ወደ ፔሪድ ኦፍ ሲቪላይዜሽን በሚሸጋገርበት ጊዜ ያ ማለት ከሀንቲንግ ወደ ሲቪላይዜሽን በሚሸጋገርበት ጊዜ በርካታ ስቴጆችን ተሻግሯል ይለናል ማለት ነው። Thus stages include the time when tools were made of stone. እንግዲህ የፔሪድ ምን ወይም የስቴጅ ምንን ያጠቃልላል? የሰው ልጅ ከድንጋይ መሳሪያ የሰራበትንም ዘመን ያጠቃልላል። ይህ ዘመን ነው እንግዲህ ስቶን ኤጅ የምንለው። This period took a long time. The Stone Age is divided into 3 periods. The Paleolithic Age, the Mesolithic Age, and the Neolithic Age ብለን በሶስት እንከፍለዋለን። የድንጋዩን ዘመን ማለት ነው። Paleolithic Age, Mesolithic Age, and Neolithic Age ብለን በሶስት እንከፍለዋለን ማለት ነው። ከዚህ ፒክቸር እንደምንረዳው እንግዲህ እንደምታዩቸው የተለያዩ መሳሪያዎች አሉ። ከድንጋይ የተሰሩ መሳሪያዎች ናቸው። እዚህ ላይ መግለጫዎች አሉ። እንግዲህ በተለያዩ ቦታዎች የተለያዩ ሰዎች በዛ ዘመን የነበሩ የሰው ልጅ ዝርያዎች በተለያዩ ቦታዎች ላይ ሲጠቀሟቸው የነበሩ ከስቶን የተሰሩ መሳሪያዎች ናቸው ይለናል ማለት ነው። ስቶን ቱልስ ይባላሉ። ስቶን ቱልስ የመጀመሪያው ስቴጅ እንግዲህ ፓሊዮሊቲክ is a Greek
word for old stone ማለት ነው። The Paleolithic Age is also called the Old Stone Age. The Paleolithic Age was the longest of the Stone Age that begins sometimes around 2.6 million and lasted until 300 years ago. እንግዲህ ከ2.6 ሚሊዮን ይዞ እስከ 300 ሺህ ዓመት ማለት በጣም ረጅሙን እድሜ የያዘው ነው። ኦኬ ረጅሙን እድሜ የያዘው ነው። Okay, during this period, early human beings made the first crude stone tool known as a hand axe, lived in a cave and discovered fire. እንግዲህ በዚህ ዘመን ከተሰሩ መሳሪያዎች መካከል የመጀመሪያው ምንድነው? ሃንድ አክስ ነው። ወይም ይሄ በእጅ የተሰራ በእጅ የተሰራ ምሳር ነገር ማለት ነው። እሱን በመጠቀም ፋየርን ዲስከቨር ማድረግ ጀመሩ ማለት ነው። they also began to use a ላንጉጅን መጠቀም የጀመሩት በዚህ ጊዜ እንደሆነ ይነግረናል ማለት ነው። በፓሌዮሊቲክ ዘመን ማለት ነው። and when we come to the middle stone age or the second age which is called Mesolithic age was a transitional period between the Paleolithic age and the Neolithic age. በኒዮሊቲክ እና በፓሌዮሊቲክ ኤጅ መካከል ያለ ወይም ትራንዚሽን መሸጋገሪያ እንደሆነ ይነግረናል። It lasted from 300,000 to around 45 years ago. እንግዲህ 45,000 I mean ከ300 ሺህ እስከ 45 ሺህ ዓመት ድረስ የቆየ ነው ማለት ነው። ይሄ ሚድል ኤጁ ማለት ነው ወይም የትራንዚሽናል ፔሪድ የምንለው። Stone tools were slightly improved and more adaptable to different use during this age. በዚህ ዘመን እንግዲህ የተለያዩ ስቴኖጆች የተለያዩ ስቶን ቱሎች አፕዴትድ ሆኑ ተሻሻሉ ማለት ነው። Okay, the Neolithic age or the New Stone Age started around 8000 BC and lasted until about 4000 BC. እንግዲህ ኒዮሊቲክ ወይም ኒው ስቶን ኤጅ የሚባለው ከ8000 ዓመተ ዓለም ጀምሮ እስከ 4000 ድረስ የቆየ ነው ማለት ነው። A great revolution took place during this age. እንግዲህ በዚህ ኤጅ ጊዜ ግሬት የሆነ ሪቮሉሽን የተካሄደበት ዘመን ነው። The Neolithic age has brought about the so-called Neolithic revolution or agricultural revolution. እንግዲህ agricultural revolution የተካሄደበት ዘመን የትኛው ነው ከተባለ ኒዮሊቲክ ኤጅ ነው። The real change in the Neolithic revolution was a shift from the hunting of animals and gathering of food to keeping animals and growing crops regularly, which we call systematic agriculture. እንግዲህ የሰው ልጅ ከhunting and gathering አኒማልስን ሀንት ከማድረግ እና ፉድን ጋዘር ከማድረግ ወደ አኒማልስን ወደ መጠበቅ ወይም ወደ ማላመድ እና ክሮፕን ሲስተማቲክ በሆነ ወይ ወይም ሬጉላር በሆነ ወይ ወደ ማዝመር ወይም ሰብልን ወደ መዝራት የተሻጋገረበት ዘመን ነው። ይሄ የምንለዋለን ሲስተማቲክ አግሪካልቸር እንለዋለን ማለት ነው። The Neolithic agricultural revolution had far-reaching consequences. The precursors for civilization were laid during this age. Agriculture was introduced and transformed the lives of Neolithic people. እንግዲህ አግሪካልቸር በዚህ ዘመን እጅግ በጣም ትልቅ ቦታ ተሰጥቶት ሲሰራበት የነበረው የኢኮኖሚ ምንጫቸው ወይም ኢኮኖሚክ አክቲቪቲ እንደሆነ ይነግረናል። As a result, human beings began to produce food. This was followed by sedentary way of life and complex social organization. እንግዲህ አግሪካልቸርን ማምረት ወይም የአግሪካልቸራል ስራ መስራት ከጀመሩ በኋላ ሰዎች ሰደንታሪ way of lifeን ወይም ኮምፕሌክስ የሆነ ሶሻል ኦርጋናይዜሽን መመስረት ቻሉ ይላል ማለት ነው። Stone houses were built, religious places and granary were constructed. እንግዲህ በዚህ ዘመን ያው በድንጋይ ስለሆነ ዘመኑ የድንጋይ ዘመን ስለሆነ በድንጋይ ቤቶች መሰራት ጀመሩ። የተለያዩ ሃይማኖት ቦታዎች ኮንስትራክት መደረግ ጀመሩ and new and better tools like the hoe, yoke and wheel appeared and the use of animals in farming helped human being produce more food. እንግዲህ በዚህ ዘመን ምንድነው የሆነው? የሰው ልጅ እንስሳትን ለግብርና ለምሳሌ በሬዎችን ለእርሻ መጠቀም የጀመሩበት ዘመን ነው። ከዛ በተጨማሪ ይሄ ማረሻ ሞፈር ቀንበር የሚባለው የእርሻ መሳሪያ በዚህ ዘመን ነው ኢንቨንት የተደረገው ማለት ነው። The change had such a dramatic effect
that historians call it the Neolithic agricultural revolution. In short, the Neolithic revolution made a human being a food producer and community dweller. እንግዲህ ኒዮሊቲክ ሪቮሉሽንን ምን ይሉታል እነዚህ ሂስቶሪያኖች? ፉድ ፕሮዲውሰር ወይም ምግብ አምራቾች ወይም ደግሞ ኮሚኒቲ ዲዌለር ማህበረሰብ የመሰረቱ እንደማለት ነው። ኮሚኒቲ ስንል የሆነ ማህበረሰብ ወይም ሶሻል ኦርጋናይዜሽንን ኮንስትራክት ያደረጉበት ዘመን ነው ማለት ነው። The Neolithic Revolution occurred at different time in various places. The earliest evidence of the Neolithic comes from the Middle East some 11 years ago. እንግዲህ ኒዮሊቲክ ሪቮሉሽን መቼ ነው የተመሰረተው ወይም የተጀመረው? ሚድል ኢስት አካባቢ ወይም በመካከለኛው ምስራቅ ከ11,000 ዓመት በፊት እንደሆነ ይነግረናል። The major archaeological sites are found in Palestine, Mesopotamia, the Nile Valley in Egypt, the tropical Africa, the Yangtze Kiang Valley in China, the Indus Valley in India, and part of the American. ኦኬ እንግዲህ ኤቪደንሶች የት እንዳሉ ነው የሚነግረን። ፓለስታይን፣ ሜሶፖታሚያ፣ ናይል ቫሊ፣ ያንግቲዝ፣ ኢንደስ ቫሊ እነዚህ ቦታዎች ላይ ኤቪደንሶች አሉ ማለት ነው። ስለ ኒዮሊቲክ ሪቮሉሽን የተለያዩ ኤቪደንሶችን በተለያዩ ቦታዎች ማግኘት እንችላለን ይለናል ማለት ነው ጋይስ። It's believed that the Neolithic age took place in parts of Ethiopia about 7,000 years ago. እንግዲህ በኢትዮጵያ ውስጥ ደግሞ ኒዮሊቲክ ኤጅ የተካሄደው መቼ ነው? በ7000 ዓመት አካባቢ ወይም ከ7000 ዓመት በፊት ነው ይለናል ማለት ነው። Then agriculture begins and among the domesticated plant were ጤፍ፣ ዳጉሳ፣ ኑግ and እንሰት። እንግዲህ አግሪካልቸር ከ7000 ዓመት በፊት ነው በኢትዮጵያ ውስጥ የተመሰረተው። ከዛ በተጨማሪ ዶሜስቲኬት የተደረጉ የተለያዩ ፕላንቶች አሉን። ለምሳሌ ጤፍን መውሰድ እንችላለን፣ ዳጉሳን መውሰድ እንችላለን፣ ኑግን፣ እንሰትን እነዚህ ተክሎች ከ7000 ዓመት በፊት ዶሜስቲኬት የተደረጉ ፕላንቶች እንደሆኑ ይናገራል ማለት ነው። People also started making and using pottery. ኦኬ በዚህ ዘመን እንግዲህ ምንድነው የተካሄደው? ፖተሪ ወይም የሸክላ ስራም መሰራት ጀምሮ ነበር ማለት ነው። There are several archaeological sites in Ethiopia that are representative of the Neolithic age. These archaeological sites are found in Aksum, Lalibela, and near to ቸርቸር ኢን ሀረርጌ ኤንድ መታራ። የት አካባቢ ይገኛል? አክሱም አካባቢ አርኪኦሎጂካል ሳይቶች አሉ። ላሊበላ አካባቢ አርኪኦሎጂካል ሳይቶች አሉ። ቸርቸር አካባቢ ኢን ሀረርጌ እዚህ ላይ የአርኪኦሎጂካል ሳይቶች አሉ። እንዲሁም መታራ ብዙ ነገሮች አሉ ማለት ነው እዚህ ቦታ ላይ። ኦኬ ሶ አርኪኦሎጂካል ሳይቶችን ዘርዝሩ። ኢትዮጵያ ውስጥ ያሉ አርኪኦሎጂካል ሳይቶች ለኒዮሊቲክ ኤጅ ወይም ኒዮሊቲክ ኤጅ ከሄድባቸው የነበረው ወይም በዛ ዘመን የነበሩ አርኪኦሎጂካል ሳይቶችን ዘርዝሩ ብንባል አክሱም፣ ላሊበላ፣ ቸርቸር እና መታራ ብለን መጥቀስ ይቻላል ማለት ነው በቀላሉ። ኔክስት ላይ የምናገኘው ቶፒካችን ደግሞ ምንድነው የሚሆነው? the emergency of states የመንግስት ምስረታ ላይ ደርሰናል። አሁን ከኒዮሊቲክ ኤጅ በኋላ መንግስትን የመሰረቱት ሰዎች፣ ስለዚህ በሂደት ነው እያየን ያለ ነው። As discussed above, the Neolithic age leads to sedentary way of life among human community. እንግዲህ ለዘመናዊ ወይም ሞደርን ሂውማን ቢንግ እንዲመሰረት ወይም ሞደርን ሶሳይቲ እንዲመሰረት አስተዋጽኦ ያደረገው ስቶን ኤጅ የትኛው ነው ካል ኒዮሊቲክ ኤጅ ነው። በኒዮሊቲክ ኤጅ ጊዜ እንግዲህ ሰደንታሪ ዋይ ኦፍ ላይፍ ተመስርቷል ማለት አንድ ቦታ ላይ ሰዎች ህይወታቸውን የመምራት ነገር ጀምረው ነበር። Through time, the community would become enormous. However, human societies did exist in some simple forms of organization before the emergence of complex society. Therefore, state. እንግዲህ የሰው ልጅ በአንድ አካባቢ መኖር ጀመረ ወይ ሰደንታሪ ዋይፍ ላይ መኖር ጀመረ፣ ኮምፕሌክስ ሶሻል ኦርጋናይዜሽንን መመስረት ጀመረ። ከዛ ይህን ሶሻል ኦርጋናይዜሽን ሲመሰረት ምን ኢመርጅ አረገ? ስቴት ኢመርጅ አረገ ማለት ነው። So, a state may be defined as a politically organized body of people occupying a definite territory with an organized, legitimate government and free from all
forms of external control to exercise its sovereignty within its area of rule. ኦኬ ስቴት ማለት እንግዲህ መንግስት ማለት ነው። መንግስት ማለት የራሱ የሆነ ቴሪቶሪ አለው። የራሱ ሌጂቲሜት የሆነ ገቨርንመንት አለው ወይም መንግስት አለው። ወይም ባጭሩ ስቴት የምንለው ግዛት የምንለው ማለት ነው ባጭሩ። ኦኬ ፖለቲካሊ ኦርጋናይዝድ ያደረገ ማህበረሰብ ነው። ይሄ ማህበረሰብ የራሱ የሆነ ገቨርንመንት አለው። ዴን ኤክስተርናል ከሆነ ኢንፍሉዌንስ ወይም ኮንትሮል ነፃ መሆን አለበት። ሉዓላዊ መሆን መቻል አለበት። ይሄን ሲያደርግ ስቴት ነው እንላለን ማለት ነው። ስቴት እንላለን። It must be noted that a state differs from kingdom and an empire. ስቴት ከኪንግደም እና ከኤምፓየር ይለያል። For a state to exist, it must have the following feature. ለምሳሌ ፖፑሌሽን፣ ቴሪቶሪ፣ ገቨርንመንት፣ ሶቨርኒቲ ኤንድ ሪኮግኒሽን ሊኖር ይገባል ማለት ነው። ስቴት ኤግዚስት ለማድረግ ወይም ስቴት የሚባለው ነገር ለመመስረት ፖፑሌሽን ወይም ህዝብ ሊኖር ይገባል። ቴሪቶሪ ወይም ድንበር ሊኖር ይገባል ወይም የግዛት ወሰን ሊኖር ይገባል። ገቨርንመንት መንግስት ሊኖር ይገባል። ሶቨርኒቲ ወይም ሉዓላዊነት መኖር አለበት። ከዛ ሪኮግኒሽን እውቅና ማግኘት አለበት ማለት ነው ስቴት ለመባል። Regarding the emergency of states, scholars put forward different theories. One of this theory is related to a religion. A religion is developed, priests appeared in early society. እንግዲህ ሌላው ደግሞ ስቴት ውስጥ ምን ኢመርጅ አደረገ ወይም ምን ተፈጠረ? ሪሊጅን የሚባለው ነገር ተፈጠረ። ሪሊጅን ሲፈጠር ምን አብሮ ኖረ? ፕሪስቶች አሉ። ፕሪስቶች ማለት የካህናት ወይም የሃይማኖት ሰዎች እንደማለት ነው። ወይም ቄስ ይላቸዋል። በክርስትና ሃይማኖት ቄስ ማለት ነው። በሌሎች ሃይማኖቶች ፕሪስቶች አሉ፣ ሃይማኖትን የሚሰብኩ ማለት ነው። They began to play central roles in the administrative sphere of society. Such early states are known as theocratic state. Theocratic state ማለት a state which were ruled by priests. በፕሪስት ወይም በቀሳውስት ወይም በካህናት የሚመራ መንግስት ቴዎክራቲክ ፎርም ኦፍ ስቴት እንለዋለን ማለት ነው። ቴዎክራቲክ። ስለዚህ ቴዎክራቲክ ስቴት ምን እንደሆነ በቀላሉ በዚህ መንገድ መረዳት አገባባነት ያለው ነገር ነው ማለት ነው። Others say that agriculture was a major reason for the emergency of state. ስቴት ኢመርጅ እንዲያደርግ እንግዲህ አግሪካልቸር ግሬት የሆነ ሮል እንደተጫወተ ይነግረናል። As early society was divided economically into a higher and lower class, those who produced surplus became elites. ኢሌት ማለት እንግዲህ እንደዚህ ባለስልጣን ወይም ምንድነው የሚባሉት ካቢኔ የምንላቸው ማለት ነው። ሶ በኢኮኖሚ የተለያየ ክላስ አለው፣ ሃየር ክላስ እና ሎወር ክላስ። በኢኮኖሚ የዳበረው ገዢ መደብ ይሆናል ማለት ነው። በኢኮኖሚ ዝቅ ያለው ደግሞ ተገዢ ይሆናል ማለት ነው። ስለዚህ በኢኮኖሚ ሃየር የሆኑት ኢሌቶች ናቸው። ኢሌትስ are rich people who had attained higher status in the society due to their wealth. As a result, they would have control over others. This leads to the emergency of states. ኦኬ እንግዲህ ተመልከቱ። አግሪካልቸር ለኢመርጀንሲ ኦፍ ስቴት መሰረት ነው ስንል በአግሪካልቸር ጊዜ ሀብታምና ድሃ ተፈጠረ። ሀብታሙ እንግዲህ ኢሌት እንለዋለን፣ ሪች ፒፕል ማለት ነው። ስለዚህ ሪች ፒፕል ፑር ፒፕሉን ኮንትሮል ማድረግ ወይም ሩል ማድረግ ጀመረ። ይሄ ደግሞ ለኢመርጀንሲ ኦፍ ስቴት መሰረት ሆነ ማለት ነው። ኦኬ መሰረት ሆነ። Other insist that control over the trade and trade routes were the principal reasons for the emergence of state. As a result, village chiefs who controlled the trade gradually replaced priests with the emergency of market. In addition, these chiefs had the power of collecting tributes and keeping the security of villages and need around them. እዚህ ጋር ተመልከቱ። እንግዲህ መጀመሪያ ሪሊጅን ለኢመርጀንሲ ኦፍ ስቴት መሰረት ጥሏል እንላለን። ሪሊጅን ሲፈጠር ሪሊጅን የሚሰብኩ ሰዎች ፕሪስቶች ናቸው። ፕሪስቱ ሌላው ማህበረሰብ ማስተዳደር ጀመረ። ቴዎክራቲክ ስቴት የሚባል ነገር ተመሰረታል። ሁለተኛው አግሪካልቸር ለኢመርጀንሲ ኦፍ ስቴት መሰረት ጥሏል። የሆነበት ምክንያት ምንድነው? አግሪካልቸር ፕሮዲዩስ ሲያደርጉ ኢኮኖሚካሊ ሁለት አይነት ክላስ ተመሰረተ፣ ሎወር ክላስ እና ሃየር ክላስ። ሃየር ክላሱ ኢሌት ይባላል። ኢሌቱ ሎወር ክላስን ማስተዳደር ጀመረ። ይሄ ለኢመርጀንሲ ኦፍ ስቴት መሰረት ጣለ እንላለን። ሌላው ደግሞ ትሬድ ነው። ትሬድ ደግሞ
ንግዱ ዘርፍ ነው። ትሬድ ኤንድ ትሬድ ሩትስ እንግዲህ ጥሩ የሆነ ትሬድ ሩትን ኮንትሮል የሚያደርግ መርቻንት ወይም ነጋዴ ምን ያደርጋል? ሌላውን ጠቅልሎ ይይዛል ማለት ነው። ኦኬ ሌላውን ጠቅልሎ ይዝና መቆጣጠር ይጀምራል። as a result village chiefs who control the trade gradually replace priests ነው እንግዲህ ትሬዱን ኮንትሮል ያደረገው አካል ፕሪስቶችን ወይም ካህናቶችን መተካት ጀመሩ ማለት ነው። in addition the chief had a power of collecting tributes and keep the security of the village. ኦኬ እንግዲህ እነዚህ ነጋዴዎች ምን ማድረግ ጀመሩ? ትሪቢዩት ወይም ግብር መሰብሰብ ጀመሩ። ግብር ሰብስበው የቪሌጁን ደህንነት ወይም ሰላም ያስጠብቃሉ ማለት ነው። this development marked the appearance of state አይታችኋል። ይሄም ለምን አስተዋጽኦ አደረገ? ለስቴት ፎርሜሽን ወይም ስቴት መርጅ እንዲያደርግ መሰረት ጣለ ማለት ነው። war or conflict might also have occurred when a small village combined to establish a state under a powerful local chief by force. እንግዲህ የተለያዩ ኮሚኒቲዎች አሉ በአንድ ላይ ቀላቅሎ ትልቅ የሆነ ስቴትን ለመመስረት በሚደረግበት ሂደት ጦርነት ይካሄድ እንደነበረም ይነግረናል ማለት ነው። ኦኬ ሶ ጋይስ እንግዲህ አጠቃላይ ዩኒቱ ይሄን ይመስል ነበረ። እዚህ ጋር ዩኒት ሰመሪ አለን። የመጀመሪያው እንግዲህ prehistory refers to a long period before people invent the system of writing. system of writing ወይም የራይቲንግ ስኪል ኢንቨንት ከመደረጉ በፊት የነበረ የሰው ልጅ ታሪክ prehistory እንለዋለን። history refers to all the things that happened in the human past after the beginning of the art of writing. የሰው ልጅ የጽህፈት ኪህልን ካዳበረ በኋላ ያለው የሰው ልጅ ታሪክ history እንለዋለን። history help us to know about the past, understand the present and foresee or forecast the future development. እንግዲህ እነዚህ የሂስትሪ ኢምፖርታንስ ወይ ኢምፖርታንስ ኦፍ ሂስትሪ ናቸው ማለት ነው። ሌላው ሂስቶግራፊ ነው። ሂስቶግራፊ is the study of how knowledge of the past is attended and transmitted. ኦኬ የቀደመ ዕውቀት እንዴት እንደሚተላለፍና እንዴት መከታተል እንዳለብን የሚያስረዳ ምን እንለዋለን? ሂስቶግራፊ እንለዋለን ብለናል። The past signifies events that have taken place and the fact of the past which are kept in writing. Sources are critical to study and write of the history. Most commonly historians divide sources into two broad groups. Those are the primary and secondary source ብሎ የሂስትሪን ሶርስ በሁለት ይከፍለዋል ማለት ነው። ወይም ዳይሬክት ሶርስ and indirect source ብለን በሁለት እንከፍለዋለን ብለናል። And there are two major opposing theory of the origin of human being. የሰው ልጅ አመጣጥ እንግዲህ ሁለት ተቃራኒ የሆኑ ቲዮሪዎች ወይም ጽንሰ ሀሳቦች አሉ። የመጀመሪያው ክሬሽኒስት ነው። ሁለተኛው ደግሞ ኢቮሉሽኒስት ቲዮሪ ነው። ክሬሽኒስት እንግዲህ በጋድ ነው የሰው ልጅ የተፈጠረው የሚል ነው። ኢቮሉሽኒስት ደግሞ ዝግመታዊ ለውጥ የሚለው ነው። one of the basic distinguishing feature of human species is the ability to make tool. የሰው ልጅ ከሌሎች ፍጥረት የሚለየው እንግዲህ ምንድነው? ቱል መስራት መቻላቸው ነው ይለናል። The earliest tools were made of stone. Before the technology of device, human beings got their food by hunting wild animals and gathering wild fruit. እንግዲህ የሰው ልጅ አግሪካልቸር የሚባለውን ነገር ወይም ቴክኖሎጂ የሚባለውን ነገር ከመመስረቱ በፊት ምንድነው የሚያደርገው? በማደን ነው። እንስሳትን በማደን እንዲሁም ዋይልድ ፍሩት ወይም ፍራፍሬዎችን በመልቀም ነበር የሚተዳደረው ማለት ነው። And human beings pass through several stages of development. These stages include the time when the tools were made of stone. የሰው ልጅ እንግዲህ ከሀንቲንግ ኤንድ ጋዘሪንግ ተነስቶ እስከ ሞደርን ሲቪላይዜሽን እስኪሄድ ድረስ የተለያዩ ስቴጆችን ተጉዟል ብለናል። በዋናነት ስቶን ኤጅን ተጉዟል። ስቶን ኤጅ is further divided into three periods. በሶስት ፔሪድ እንከፍለዋለን። እሱ ምን ነው? the paleolithic age, the mesolithic age and neolithic age ብለን በሶስት እንደምንከፍል አይተናል ማለት ነው። I hope guys ይሄ ክላስ በጣም ግልጽ እንደሆነላችሁ ባለሙሉ ተስፋ ነኝ። ሐሳብ አስተያየት ካላችሁ ኮሜንት ሴክሽን ላይ አስቀምጡልኝ፣ ወዲያውኑ የመለስላችሁ ይሆናል። ለቻናሉ አዲስ ከሆናችሁ ደግሞ ሰብስክራይብ ማድረጋችሁን እንዳትረሱ። በሚቀጥለው ሌላ ቪዲዮ እንድለቅና እንድታገኙት ደግሞ የዶል ምልክቷን መጫናችሁን እንዳትረሱ ማለት ነው። በሚቀጥለው ክላስ ያ ማለት በአዲስ ዩኒት ነው የምንገናኘው። እሱም ዩኒቱ አኒሸንት ወርልድ ሲቪላይዜሽን አፕቱ 500 AD በሚለው ቶፒክ እስከምንገናኝ ድረስ መልካም ሁሉ ያብዛልን። መልካም ጊዜ። ባይ ባይ።